ሶዳ ሬዲዮ ቪዛ ስራ ተከለከለቱ ሻ ብዙዎቻችሁ ሰምታችኋል ተጨማሪ ያለን አስደናቂ ጉዳያችን ነው የሷ መከፈል ካልቻልኩኝ አዲድ እንዴ ለምንናገር መድኃኒዓለም ደሚያቀው ታዲዱ ባለቤቴን የሚከፍለው ለምን አቅሙ ነበረው ብዙ እሱ ፕሮስታይ ካንሰር ታይዞ ነው ለህክምና አሜሪካን ልከው ሳልቀብረው የቀረውት ሲቀበራል የዩቲዩብ ተቃጥሏል ያሉት አሜሪካን ያቃጥላሉ አስከሬን እና ሰው እሱን አሽ ማምጣት አለብኝ የሱስ ሴኩሪቲ ማስከበር አለብኝ ብዙ ኮሜንቶች ያማል አንዳንድ ኦብሴት ናት መገናኛ ስለምን ያላግኝሽ ነለች እና ብዙ ሰው ምን ላይ ናት ምን ሆና ነው ሚዲያ ላይ ልትወጣ የቻለች የሚለውን ነገር አልተገነዘበልኝም ቀበጥ ወኜ ወይም ሀብታም ወኜ አይደለም እንደ ማንኛውም ሰው ደሃ ነኝ መሄዱን ትቻውለሁኝ እስቲ እድል ከኔ ጋር ናት ከእድል በፊት ሌላ እንስሳ ነበርሽ እንዴ አዎ እሱ ታሪኩ በጣም ብዙ ነው ቶማስ የሚባል ወፍ ነበር ሁሌ ጧጧት እንደተጣራ ነበር እና አንገቱን እንደዚህ እንዳዞረ ክንፉ ውስጥ እንደቀብሩ ሞት አለ ልቤ በጣም ተሰበረ በጣም ከፍቶኝ ነበር ሰው ስምንት አሳዎች ነበሩኝ ቪዛ ስራ ተከለከለቱ ሻ ብዙዎቻችሁ ሰምታችኋል ተጨማሪ ያለን በነገራችን ላይ ወደ 8000 ያህል ብር ወይም ተጠይቃለች ለትራንስፖርት አጠቃላይ ከዚህ ከቪዛው ጋር በተያያዘ አስደናቂ ጉዳያችን ነው እድል ትባላለች እንግዲህ እድል ብለው ነው ስም ያወጡላት ቤተሰቦቿ ሰዋሰው ደግሞ የውሻዋ አሳዳጊ ናት ወይም ተንከባካቢ ናት አብራኝ ማቴር ከሆነ አልሄድም ጭምር ነው ያለችው እንግዲህ ከዚህ በፊት ማይናማር ኬንያ እንዲሁም እዛው አሜሪካም ነበሩ እንግዲህ ይቺ እድል የተባለች በጣም ዝነኛ የሆነች ውሻ የተቀቀለ ጎድን ነው የምትመገበው የተጠበሰ እንቁላል እንዲሁም ትመገባለች ከዛ ባሻገር ወደ 11 ሰዓት አካባቢ ንፋስ ለመቀበል ወጣ እንደምትልም እንዲሁ አሳዳጊዋ ሰዋሰው ተናግራለች ትንሽ ከኛ አኗኗር ጋር በተያዘ የሚያስገርም ነገር አለውና ለዚህም ይመስላል መነጋገሪያ ነበር ከሰሞኑ በውጭ ዓለም ግን የተለመደ ነው ውሾች በጣም ትልቅ ክብር የሚሰጣቸው ወርስ ሁሉ ይቀመጥላቸዋል በተለይ አሳዳጊዎች ሲያልፉ አይ ይሄንን ያለኝን ይሄን ያል ሚሊየን ለሱ ይቀመጥልኝ በማለት ወርስ ጭምር ያስቀምጣሉ ለማንኛውም ስለ ኦፕራ ውሾች ልንገራችሁ በዚህ አጋጣሚ ኦፕራ አምስት ውሾች ነው ያሏት በጣም ዝነኛ ውሾች ሉኪ ላይላ ሳኒ ሎረን እና ሴዴ ይባላሉ እና እነዚህ ውሾቿ እያንዳንዳቸው 30 ሚሊየን ዶላር ተመድቦላቸዋል እንግዲህ በህይወታቸውና እንደሚታወቀው እሷ ቢሊየነር ነች ወደ 2.5 ቢሊየን የሚጠጋ የተጣራ ገንዘብ አላት ወይም ሀብት አላት እንግዲህ ለውሾቿ ለእያንዳንዳቸው ነው 30 ሚሊየን እንዲቀመጥ ያደረገችውና ይሄ ሲደመር ወደ 250 ሚሊየን ዶላር ይመጣል አስቡት በጣም ከኛ ሀገር ጋር ስታነጻጽሩት ማለት መነጻጸርም አይችልም በርግጥ እኛ ሀገር ለውሾች በርግጥ የተለያዩ እንቅስቃሴዎች ይደረጋል መብታቸው በስርዓት እንዲያዙ የተለያዩ የሚሰሩ ስራዎች አሉ ግን በዚህ ደረጃ እንብዛም አልተለመደም ለማንኛውም ይሄ ትንሽ መነጋገሪያን የፈጠረ ጉዳይ ዛሬ ከቤት እስከ ከተማ ትኩረት አድርጋ ማህሌት ገብረ ክርስቶስ ያዘጋጀችልን ጥንቅር አለ በጣም እናመሰግናለን እንግዲህ ዛሬ ሰዋሰው ጋር ነው ያለነው ሰዋሰው በቅርቡ በተለያዩ የማህበራዊ ትስስር ገጾች ላይ ተመልክተናታል የተመለከትናት ደግሞ እድልን ውሻ እንዳትይ ተብያለሁ እድልን የሚረከብኝ ሰው ፈልጋለሁ ብላ ስታስተዋውቅ አይተናታልና የብዙዎችን ቃል ስባለች እኛም በመናፈሻ ፕሮግራማችን እስቲ እድልን እንተዋወቃት ሰዋሰውንም እናውራት ብለን መተናል በጣም እናመሰግናለን ሰዋሰው ከኛ ጋር ቆይታ ስለምታደርጊ እሺ እኔ ማመሰግናለሁ በቅድሚያ እድሉን ስለሰጣችሁኝ ሰዋሰው እባላለሁ የእድላዊት እናት ነኝ ለእድልዬ ማለት እኔ ብዙ መስዋዕት በዝመሷ ከፍያለሁኝ አንደኛ ለኔ ያደራ ልጅና ባለቤቴን ካጣውኝ ኦሬዲ 10 ወሬ ነው ብዙ ሀገር ሄዳለች ከመጣቹ ከአሜሪካ እነመነሻዋ ዩሮፕ ሄዳለች ኢጃ ሄዳለች ማይናማር ባንኮክ አሁን ግን ወደ አሜሪካን ለመመለስ ያው ባለፈውም እንደገለጽኩት 8000 ዶላር የተጠየቁት የመጀመሪያ ኢንሹራንስ ስለተቋረጠ ነው
ባይቋረጥ የዛናህል ቻርጅ ያረግም ለም በየወሩ የምከፊው ኢንሹራንስ ነውና እኔ ግን አቋርጫለሁ ጃ ስመጣ ሰው አልቀጠልኩኝ መከፈል አልቻልኩኝም ነበር በዛ ሰዓት ለመቻል ሳይን በቃ መተናል የሚለው ነገር ነው እንትን ያልኩት በዚሁ ቀረን በያገሩ ስንሄድም ያ ኢንሹራንስ አልተጠየቅንም ሰው አሁን ሰው ሁሉ ያነጋገረ ያለው እኔ ቀበጥ ሆኛ አይደለም ባለቤቴ ነበር በፊት ሚከፍልላት ይቅርታ ባለቤቴን የሚከፍለው ለምን አቅሙ ነበረው ብዙ እሱ ፕሮስታይ ካንሰር ታይዞ ነው ለህክምና አሜሪካን ልኬው ሳልቀብረው የቀረውት እና ብዙ ሰው ምሌናት ምን ሆና ነው ሚዲያ ላይ ልትወጣ የቻለች የሚለውን ነገር አልተገነዘበልኝም ቀበጥ ወኜ ወይም ሀብታም ወኜ አይደለም እንደ ማንኛውም ሰው ደሃ ነኝ ጎድን እንቁላል የተባለው ደግሞ እውነት ነው እሷ በመጣይ ሰዓት 60 ብር ነበር 1 ኪሎ ጎድን ሶ ለየት ያለ ምግብ ከዛ የተሻለ ምግብ ተለምድልኛልሽ በያሰብኩ ጎድኑን ብቻ ነውና በዛው ቀጠለች ማለት ነው በያገሩም ስንሄድ የተለያየ ስጋዎች ስላሉ በያገሩ እሱ ነው የምትበላውና ከዛ ለየት ያለው ደግሞ እንቁላሉ ተጠብሶ የሚሆነው ያው እንድትበላልኝ ነው በደም ለጸጉሯ የሚያግዛታ ጸጉሯ እንዳይራገፍ ሰው በደም የተቃወመ የነገር ቢኖር ዳ ስንት ዳ ወድቆ እሷ እንዲህ ለውሻ ታበላለች ነው ሰው እኔ ለሷ ማብላቴ አይደለም መታየት ያለበት ጥሩ ምግብ ይፈልጋሉ ነው የኔ አባባል እንዲቆጡ ያረጋቸው ነገር እኔ አሁንም ቢሆን በከልቤ ቅርታ ጠይቃለሁ መሄዱን ትቻውለሁ እስቲ እድል ከኔ ጋር ናት እኔ ያህል ጊዜ ሆናት አንቺ ጋር ከመጣች እድልዬ ግንቦት 1 11ኛው አንቺ ይዛለች 11 አመት ሙሉ ቴክየር ሳረጋት ነበር በንጹህ ክብካቤ ንጹህ አልጋ ላይ ንጹህ ግቢ ውስጥ ትሯሯጥ ያደገች ልጅ ናትና የብዙ ሰው ኮሜንት ካሁን በኋላ ስንት አመት ልትቆይ ነው ሰው ከሄድሽ ዘሻት ትጂ ጥሩ ነው ግን ብርቀሪና ቀሪ ህይወቷን አገሽ ታሳልፊ ብዙ ኮሜንቶች በውስጥ በጣም ተላልቅ ሰዎች በጣም ደና ደና ሰዎች ይጽፉልኛል ይደውሉልኛል እናምና አንዳንዴም ይሄ ፖስት በተደረገ በነጋው ያለቀሰች ነው ቤትስ የመጣችው መጣ አጥባት በጣም ተንከባክባት ወኪዛት ሄዳ እናም ይሄን ሰውም ያላህል ያው ብዙ ኮሜንቶችም ይመጡልሻል እና በጣም ብዙ ሰው ደግሞ አጽናንቶኛል እግዚአብሔር ይስጥልኝ እሺ እድል ስትመጣ ያኔ 11 አመት ሆኗታል ባለቤትሽ ነበር ያመጣት ኬት ነበር የመጣችው አሜሪካን ኮሎራዶ ደንቨር ነው ስቴቱ ስመጣ በጣም ቆንጂዬ ናት ምታሳሳናት ሰው ምግብ አትበላም በጡጦ ነው ያደገችው ለዛ ነው እድል ያልኳት ነው ለኔ ካለች ታድጋለች እድል ላታለሁ አልኩኝ እድል ተባለች በቃ ልደቷንም ታከብሪላታለሽ ልደቷን በሚገባ ነው ማከብርላት በጣም በጥሩኝ ታርጌ ነው ማከብርላት ሰው በጣም ደስ ይላል ነው ማከብርላት የተለያየ ሀገር ይዘሻት ሄደሻል ቀደም ሲል የነገርሽን ነበርና በተለይ አውሮፕላን ውስጥ ስታሳፍሪያት ይዘሻት ስትንቀሳቀሺ ምናምን የነበረው ነገር እስቲ ንገሪኝ የት የት ነው የሄደችው ደግሞ በጣም ነው ታለቅሰው ኤርፕሌኑ ስትጫን አይደለም እሷ እኔ ራሱ አለቅሳለሁ ለምን ከአሜሪካ ስንመጣ ዋን ዌይ ከሆነ ፍላይቱ 18 ሰዓት ፍላይት ታረጋለች ብቻዋን ነው የምትሆነው በታች ከሻንጣ ጋር ስለሚጫኑ እንስሱት በጣም ነው የምታለቅሰው ስታገኘ ኤክሳይትድ ነው የምትሆነው በቃ ትቦርቃለች ምናምን አዲስ ህይወት እንደሰጠዋት ነው የምትሆነውና ሰው የመጨረሻ ዙር አሁን ከኬንያ ስንመጣ ከምሽቱ 4 ሰዓት ነው ከካርጎ ቦታ ያወጣዋት ለምን የላኪ ስምም የባለቤቴ የሆነ ተቀባይም የባለቤቴ ስም አርገውብኝ እኔም እሷም ስናለቅስ ነበር ሰው ውስጥ ሆና ታለቅሳለች እኔ ውጭ ሆኜ ካልሰጣችሁኝ በቃ በጣም ነበር ስከራከሬ ነበር ከነገና እዛ ከኬንያ ካርጎ ተደውሎ እባካችሁ ስጡኝ በቃ በስንት መከራ ተስተካክሎ ምናምን ነው ያገኘኋት እና እሱ የመጨረሻ ፍላይቷ ነበረ ባለቤቴ ታሞ ለህክምና ስንሄድ እዣን ሄድኩት ለምን እዚህ መጠላ ቦታ የለም ነበረ እና በጣም አድካሚ ነው በጣም ብዙ ብር ነው የምከፊው በጣም ከባድ ነው እንስሳ ማሳደግ ካሰብሽበት ፍቅር ተሰጠሻቸው ምናምን ቀላል ምናልባት በተለይ እንስሶች በጣም ከሰዎች ጋር ቅርበት ያላቸው እንስሶች አሉ እድል አንዷ ናት እና ማትረሻቸው አጋጣሚዎች ለምሳሌ ውጭ ወጥተሽ ስትመለሽ ያላት የምትቀበልሽ ነገር ለሰዎች ያላት ነገር የማረሳው ነገር ማይናማር እያለን ስንቀን በጣም ነው የሚያስቀኝ የኛ ኒው ይር ነበር እና አክብረን ወጥም ይተርፋል እንጀራም ይተርፋል እና ወደ የቤታችን ዘን ሄደን ከዛ አልጫ ሽሮ ወጥ እና እንጀራ ተርፎ ነበርና በረዶ ቤት አስቀመጥኩት የተረፈው የሆነ ጊዜ ተዝ ላይ ይበላለው ለምን እንጀራ ነው ከዛ የሆነ ሰዓት ኩኪንግ ሾው እያየሁ ያለ ራበኝ ከዛ አጠገቤ ነበር አሙቄ ምናምን ልበላ ስለ እድልዬ ትበያለሽ ላጉስሽ ምናምን ላታለሁ ብለቁርጥ ነበር ያቀረብኩትና
ሁለቱንም ቁርጥ በላች እንዴ? አንቺ ምን ጉድ ነው? ኢትዮጵያ ብትሆኚ እኮ አትበይ። እየደጋገምኩ መሳቅ ጀመርኩኝና ሁለተኛ ደግሞ የኔ ቪዛ ባንኮክ ነበር የሚመታልኝ። የሶስት ቀን ነው ሰው ባንኮክ። እዛ ሰራተኞች ያዩልሻል፣ እሳ ቴኬር የሚያደርጉ አሉት። ከፊና ትንሽ ትመጫለች። የምንመጣበትን መንገድ እያሸተተች ተመልሳለች ቤት እና ሰውየው አብዶ ከእንደገና እሷ ፍለጋ ሄጃለሁ እንደዚህ ነው እንደዚህ። እኛ ባንኮክ ነው የምመለስ፣ አንቺ ነው ቪዛ የለኝም። ሰው እሱን አረሳ። ሁለተኛ ደግሞ በመጀመሪያ ዙር እዚህ የድሮ አከራያችን ጋር ባለቤቴ ታሞ ኬንያ ሄደ ለተወሰነ ጊዜ ነው። በቃ እኔ ጋር ትሁንና አንቺ ሂጂ አስታሚው ምናምን አለችኝ እና ሄድኩኝ ማለት። ቅድሚያ እሱ ሄዶ ነበረ። ከእቴቴ ትባላለች ሰው በጣም ባለውለታዬ ናት እና ወሰደቻት እሷ ቤት። ወስዳት የእሷ የእህቶቿ ልጆች አሉ እና መጥተው አርብ ዕለት አልጋ ላይ ተኙ። አልጋ ላይ እሷ እቴቴ እና እድል ሲተኙ የነበረበት አልጋ ላይ ተኙ እና ልጆቹን ተነሱ እንዳትል በምንኛ ተነሱ ትበላቸው እና በሰፊው ረዝማ ተኛች በጎን። ከዛ እንደምንም አጠጋግተዋት ተኙ እና ጠዋት ተነስተው እነሱ ወደ ሳሎን ምግብ ሊበሉ ሲሉ እሷ እዛው አልጋው ላይ ቁጥር አንድንም ቁጥር ሁለትን ተጸዳርታላቸው ቁጭ አልጋላቸው ተነስታ ወረደች። እሱን ቀን ቪዲዮ እስክጨርስ ካከዋንም እሽሸዋንም እስክጨርስ ድረስ አከራዬ ቪዲዮ ቀርጻ በቃ ይህን ጉድሽን እይልኝ የምን ቅናት መንፈስ ነው ይሄ ምናምን ብላ ሰው ያንን ቪዲዮ ቀርጻ ላከችልኝ። አላመንኩም። እዛ እኔ እዛ ነኝ እሷ ዚና በጣም ነርበስ ነበር የሆን ነው። እሱን ቀን አረሳ። ሁለተኛ ደግሞ አሁን የመጨረሻ ዙር ላይ ባለቤቴ ለሕክምና ስልከው ወጥተን እንደምንመለስ ነው እሷ የምታስበው። እዚህ ጋር በደንብ ሰው ሊገነዘብ የሚችለው ስለ እንስሳ ፍቅር ስንወጣ ወተን መቅረት እንደሌለብን ነው። እና እኔ ስመልስ እሷ አልተመለሰም። ለምን ኤርፖርት ነው የሸኘሁት። በጣም ነርቨስ ቤት አልገባም ብላ በቃ በሩ ተከፍቶ በቃ መኪና ውስጥ ነው የገባው። እዛ ድረስ እያሸተተች በቃ የምትሆነው የምትጨብጠው ምትነው ያጣችው። እና ሰው አረፈ። ሲያርፍ ወንድ የሚባል ሰው አላስገባም አለች ቤት። ወንዶች ይመጣሉ፣ እንዲህ ተጽናናሽ፣ እግዚአብሔር ያጽናሽ። የለም በቃ ይመጣሉ፣ ትጮባቸዋል። ስም ብለሽ ልክ ብለው በምልክት አውርተው ምናምን ይሄዳሉ። እሱ ቀን እኔ ከባድም ነበር፣ ማዝናኛዬም ነበረ። ያው ስልሽ ጥሩ አጽናኝ ነበረች። በጣም ብዙ ሰው እንደውም በጣም ተገርሟል። በቃ መሞቱን ከኔ በላይ እሷ ተረድታዋለች። እኔ በጣም ተቸግሬ ነበር፣ ለብዙ ወራት አልቀበለውም ብዬ ነበረ። በጣም ተቸግሬ ነበር፣ ግን ያው በእሷ ትንሽ አገግም ያለው ብዬ ተስፋ አደርጋለሁ። የቤተሰብ አባላትስ እንደ መቀበል ነገራቸው ለእድል ያላቸው ነገር እንዴት ነው? የቤተሰብ አባልም ሁሉም ሰው ይቀበላታል። አሁን ያለሁበት ግቢ 13 አባወራ ነው ያለው። ሁሉም ጠዋት ላይ አሁን እንደዚህ ጠዋት ላይ ስትነሳለሽ እንቷ ድምጿን ካልሰሙ ወይ ካላዩዋት እንደ እድል የለችም፣ የእድል እናት የለችም፣ ምን ሆና ነው ጠፋች፣ በቃ ማይላት የለም። እና አሁን አንድኛዋ ጎረቤቴ ብዛት በግ ያርዳሉ፣ በቃ ያምጡላታል ስጋ ያመጡላታል፣ እንቁላል ያመጡላታል ምናምን፣ እንቁላል ጠብሰው ሁሉም ያበሏታል። እና አሁን ተሳስተሽ እንኳን የሆነ የጋትሽን አጥንት እንኳን ብትሰጫት እሱን አትበላልሽም፣ ወይም አልበላም ያለችው ምግብ አንስተሽ እንደ አዲስ አንስተሽ ሌላ ጊዜ ካስተሻ በስተቀር እዛው ሰሃኑ ላይ ይቆያል፣ ይበሰብሳል እንጂ አትበላም። እሱ ነው ሰው በጣም ከባድ ነው እሳ ማሳደግ። እና ያው እንደው ምናልባት አንዳንድ ሰዎች ደግሞ የሚቸገሩት የክራይ ቤት ሆኖ እንስሳ ማሳደግ ከባድ ነው ይላሉ። እና አንቺ እንደዚህ አይነት ነገር አልገጠመሽም? በፍጹም። እሷ የሚገርምሽ ነገር ቢኖር ኢትዮጵያ ውስጥ ኮንዶሚኒየም ኖራለች። የሆነ ጊዜ ሳውዝ አሜሪካን ካዋኪ የሚባልበት ሀገር ልንሄድ ስንል እዛም ሀገር ደም ዩሮፕ ትልኪያለች መጀመሪያ ውጤት ይመጣለች። እና ሳልክ ሶስት ቀን ኤክስ አረገ ማለት ነው። ከዛ ድጋሚ ከአንድ ወር በኋላ ነው ድጋሚ የምታስልኪው ተባለ። እና እዛ አክሳለችኝ እና እዛ ዣት ሄድኩኝ። ህጉ ምንድን ነው? የኮንዶሚኒየም የውሻ እንዳይናከስ፣ ለሊት ላይ ጮኻ እንዳትረብሽ እና በቃ ሰው እንዳታስደነግጥ የሚል ህግ ነው ኮንዶሚኒየም ላይ ያለው። ብዛት ሰዎች አሁን ኮንዶሚኒየም ደርሶኛል እና ውሻ ኔ ላርጋት ይላሉ። ውሻቸው ትሪት ማድረግ ያለባቸው መጀመሪያ እነሱ ናቸው። እንዳትጮ፣ ሰውን እንዳትረብሽ ምናምን ካረጉ ቀላል ነው። ኮንዶሚኒየምም አፓርትመንት መኖር ይችላሉ። እኔ አሁን ኖራለች ኢትዮጵያ ውስጥ ኮንዶሚኒየምም አፓርትመንትም። እንደውም ማረሰው እኛ ሶስተኛ ፎቅ ላይ ነበርን። ሰው አራተኛ ፎቅ ላይ ድመት አላቸው እና ያቺ ድመታቸው ደግሞ አሸንጉሊት ድልም በጣም ብዙ አሸንጉሊቶች አሏት። ከዛ ድመቷ አሸንጉሊት አላት ለሄዳ ከሶስተኛ አራተኛ ፎቅ ላይ ሄዳ በሩ ክፍት ነው ከፍታ ቁጭ ብላ ሶፋ ላይ የድመቷን አሸንጉሊት ወስዳ ይሄ ካላየችው አታምኙም
ቆሻሻ መጣይቃ ስለጣ ወስደው ቁጭ አረጋችሁባቸው ሰው ሁሉ ቀናተኛ ናት ማለት ነው። የኔ ሸርፕ መሰዳቺ የኔ የሆነ ነገር እሷ ያይሽ መሰዳቺ ይሄ ነገር በጣም ይገርመኛል። ሶስተኛ ያ ትልቁ ቤት ይያለሁኝ አከራዬ የቤት ክራይ ለከፍላት ቆጠርኩኝ እሷ ቤት ሄደ ቆጥረን ጠረጴዛ ላይ ቁጭ አረጋችሁ ሰው ከጠረጴዛ ላይ አንስታ ቀጥታ ወደ ዘሃይሽ ወደ እኔ ቤት ሰው ሄደች። ይሄ እኛ ነው በቃ አከራዬ ራስ ወደቀሽ መስአሁን ይሄን ለሚያይ ሰው ነው እንጂ የሚያሳምነው በታወሪያ ማን ያምናል ያው ባወራ ማን ያምናል ምናምን ያልሽ ነበርና እሱች በጣም ትኩረት ፈልጋሉ። በጣም እንዳስተዳደግሽ ነው ሰው ውሻ ውሻ ነው ብለሽ የሆነ የተራረፈ ምግብ ምናምን ከሰጠሽው ሰው እንደዛ ነው እንዳስተዳደጉንም ያልከው ይገል ታረክሽ ንጹህ ፍቅር ከሰጠሽው ከደባበሽው ካቀፍሽው እንስሳም ልጅሽ ናት እና እንስሳቱ ፍራቲ ይሻሉ። ከእድል በፊት ሌላ እንስሳ ነበርሽ እንዴ? አዎ እሱ ታሪኩ በጣም ብዙ ነው። እኔ ብዙ እንስሶች ነበርኩኝ። ቶማስ የሚባል ወፍ ነበር። ማይናማር ያለ ነው። ቶማስ በጣም ፍቅር የሆነ ወፍ ነው። ለሁለቱ መክፈል አልቻልኩም። በርግጥ አንዱ ነው መምር ነበር የገዛሁት እና ከንፉን ባለቤቴ ነው እንዳይበር ያደረገው ሰው ከዛ መጣ ከድል ጋር በጣም ተግባቡ። ከዛ سنመጣ ወደ ኢትዮጵያ سنመጣ ቶማስ ለሌላ ሰው ተሰጠ ባደራ ማለት ነውና ብሩን ስለከልክ ትልክኛ ለቶማስ እናም ቢዬ ሁሌ ያወራሉ። እነዚህ አረንጓዴ ዝጋ ቀየለባቸው ውፎች ናቸው። ሁሌ ጧጧት እንደተጣራ ነበርና በአምስተኛው ቀን አንክቱን እንደዚህ እንዳዞረ ክንፉስ እንደ ቀብሩ ሞታለ። በመጣም በአምስተኛ ቀናችን የዛን ቀን ልቤ በጣም ተሰበረ። በጣም ከፍቶኝ ነበር። ሰው ስምንት አሳዎች ነበሩኝ። አሳም እድልንም ቶማስንም እዚህ መንቀሳቀስ አልቻልኩም። ግን ሞር እድል ከጻነቷ ጀምር ስላሳደኩ እዚህ መምጣት የምችለው እድልም ብቻ ነው። ስለዚህ ለእድል ብዙ መስዋዕት ከፍያለሁ። ሌላው እንግዲህ በቀደም ሲል የነገርሽኝ ነበር ልደቷም ሲከበር ሰዎች ተሰብስበው ነው ሁሉ በሚገባ በጣም ስለሽ እናቶች ልጆቻቸውን አድርሰው እንዲመለሱ ብቻ ነው ፈልገው። ለምን ልጆች ዘና ብለው እንዲጫወቱ እድልየም እንዳትረበሽ። እንደውም አረሳው ራሄል አሁንም ተሰፈርናት ሰው 15 ያብሻ እንቁላል ዘጋት የመጣችውና አንድኛዋ ያከራያችን እህት ጉድን 2 ኪሎ ዛላ መታለች። ሌሎቹ መጫወቻ ለዘው ለሚመጡ ብዛት መጫወቻ ይመጣልናታ። ለምን ሰው በመጣቁት መጫወቻዎች ይመጣልናታል። ግን ከዛ ውስጥ ሳምቶ ደግሞ መጫወቻው ሁለት ነው። አንደኛው እንደ አጥንት ቅርጽ ነው ይጮሃል። አንደኛው ደግሞ ልክ አንድ አመቷ ጊዜ ነው ሱኳስ ይመጣውና አርጁ ማለት ነው ደግሞ ኳስ እሱ ደግሞ ከመጣው። ሌላ ማረሳው ደግሞ ህፃን ልጅ ጫማቸው የሚጮሃል አስደስግስ እሱን ጫማ አድርገው ከሄዱ ፈልጋለች እግራቸው ስለ እኔ መጫወቻ ነው ምንድነው በቃ ያይስ ፈልጋለች። እሱም ለኔ ፈን ያደርገኛል ደስ ነው የሚለኝ ድልዬ እብድብ ጫውል ሲለኛል። አንዳንዴ ህልም ታልማለች መሰለኝና ከሌሊት 8:09 ሰምናም ተነሳ ቼክ ታረጋኛለች አለች ዲዛይን ምናምን ከእንደገና በቃ ስሬ ነው የምተኛው እሱ ቀን ይረብሸኛል። ለምን ሆና ነው ምን አይታ ነው በቃ ስልሽ በህልም አይታ አይደል ምን ይያለምሽ ነው ነው ምለው ለምን ወይ ማhall ለምተኛ ወይ ከግርጌ ለምተኛ ሲሞቃት ሰው ተነሳለስ ላስላስ አርጋይ ለዛ መልሳ ቦታው አይሄዳት ተኛለችና እሱ ነገር ይረብሻኝ። አሁን ስለ ጉዟችሁ ደግሞ እናውራ ጉዞ ቀርቷል። በምን ምክንያት ነበር የምትሄጂው እስቲ ንገሪ። ጉዞ ያ ባለቤቴን ሉዝ አርግ ያለሁኝ 10 ወሩ ነው። ለኔ ከባድ ወራት ነበር ይሄ ብዙ አስተማም ያለሁኝ ሰው ግዴታ መሄድ አለብኝ እና ለመሄድ ደግሞ እሷ ግዴታ መሄድም አለባት ግዴታ ነው። ግን እሷ መሄድ ካልቻለች የእሷን መክፈል ካልቻልኩኝ አዲድ እንዴ ለምናገር መድኃኒዓለም በሚያውቀው ታዲዱ ስንት ነበር ክፍያ የተባልሽ? ከኤርፕሬኗ ውጪ ደሞ ጀርመን ይላካል ከሱ ውጪ ነው 8000 ዶላር የተጠየቁት ከትኬትና ከደም ምርመራ ውጪ ማለት ነው። አዎ የማይሳካ ከሆነ በቤቴ በመጣቀው አልሄድም። ምን ያረክሽ ነው አብራችሁ እንድትሄዱ? ብዙ ነገር ሞክራለሁ በህይወትሽ ብዙ ነገር ለማድረግ ሞክራለሁ። እንግዲህ የየሰው ኮሜንት ላሉ 10 ከሞላ ፍላይት የማረጓ 18 ሰዓት ዋን ዌይ ከሆነ ከባድ ነው የሚሆንባት። ብርሽን አውጥተሽ ጨርሰሽ እና
ኤርፕሌን ውስጥ ብታርፍስ ቢደግማትስ? ይህ ድጋሚ ልብሽን ይሰብረዋል የሚሉን። ሁለተኛ ደግሞ እዚህም ጥያት ቢሄድ ሳምንት አትቆይም አንቺን አታመኑር አችልም ነው የሚሉት። እና ብዙ ሰውም ስካሪ ያለ ግቢ ውስጥ እንዴት ቴክር እንደማረጋት እና አንዴ እዚህ አፍሪካ ውስጥ ኡጋንዳ የሚባልበት ስብሰባ ነበር እና ሄድኩኝ። ጁላይ 14 እና 22 ነው የመጣ ነው ሰው ሄጄ እዚህ ግቢ ውስጥ ያለ ሰው ሁሉ በጣም ቴክር ሲያደርጋት ነበር። ሁሉም ቁልፍ እነሱ ጋር ነው። ሁሉም ነው እየከፈቱ የሚያዝናኗት የሚያጫውቷት ወኪዘዋት የሚሄዱት ምናምን። የወቅሳታ ሚስ ማድረግ አትፈልግም። በቃ አሞስ 9 ሰዓት ላይ መውጣት አለባት። ስራም ሆንሽ ታመምሽ ተኛሽ እሱ አይመለከታል። አድና አንድ መውጣት አለ የምትፈልገው። እና የመጀመሪያ ቀን ከሰዓት ነበር ፍላይታችን። ሰው ኢቭኒንግ አካባቢ አንዷ ጓደኛ ይዛ ልትወጣ በፍጹም አለቻት። ኢቨን እኔ እና አንቺ ወክ እየሄድን እሷን አንቺ ከያሻት እኔ ዙር ካልኩኝ ከፊቷ አትሄድልሽም ያለ ማሚ አይካሄድ ነው የምትልሽ። እና እሱን ቀን አልረሳውም። ስመጣ ዝናብ ነበረ። በጣም ነርበስ ሆነች። በቃ የምትይዘው የምትጨብጥ ለላይ ሁሉ እስክትሸና ድረስ እናት ተመልሳ መጣች። እንዲ ያለምንም ምናምን የምትል ሁሉ ነው የሚመስል። እና ሰው ሁሉን ያለቀሰው በቃ ይሄ ናለ ከባድ ነው እንደዚህ ምናምን እያሉ በቃ ኩርምት ብላ እንዲያው እነሱ ያውቃሉ። ትመጣለች። እዚህ ስር ነው የምትደበቀው፣ ወንበር ስር ወይም እቤት አልጋ ስር ትደበቃለች፣ አትወጣም። እኔ ካለው ግን አሁን ያለንበት እዚህ ነርቨስ ነው የምታደርግ። ማነሽ? ወዴት ነሽ? ከመጣሽ አርፈሽ ቁጭ ብለሽ ተዝናንተሽ ነው የምትወጪው። ስትወጪ ደግሞ አትወድም። የገባ ሰው ሁሉ በቃ እዚሁ ቢቀር ነው ደስ የሚላት። ፍቅር ናት። እድል እንደው ሊቀበላት ሊንከባከባት የመጣ ሰው ነበረ። በአስተዋወቅሽ ነገር በጣም ብዙ ሰው አዝኖ እንደውም እስቲል እቻውን ጠዋት እንደ ትናንትና ፖስት ተደርጎ እንደ ዛሬ በጣም በጠዋት መጣች አልኩሽ። በጣም ነው ያዘነችው። በቃ እኔም አራት ውሾች አሉኝ አለች። በጣም አዝና በቃ ወንድሟ ጋር ነው ይዛት የመጣችው። አጥበዋት ወክ ይዘዋት ሄደው በቃ ፈታ ብለው ምናምን እና አንዱ ደግሞ ልጁ ነው በቃ ልጁ እንዲያዋራኝ ነው የሚፈልገው። እና በዚህ አጋጣሚ በጣም ይቅርታ ጠይቃለሁ ልጁ። ለምን እሁድ ዕለት ቀጠሮ ነበረ እና ቅዳሜ ወይ እሁድ ነበር ቀጠሯችን፣ ወይ ቅዳሜ ወይ እሁድ ዝኸውና ነው ያልኩት እኔ። ቅዳሜ እሱ አልተመቸውም፣ እሁድ ደግሞ እኔ አልተመቸኝም። በጣም የሚገርምሽ ባለቤት የሉስ ከማድረጌ በፊት ከውጭ እቃ እያመጣሁኝ እሸጣለሁኝ እና እዚህም ካለ ከመርካቱም ከምንም እያመጣሁ እሸጣለሁኝ። በጣም አሪፍ ስራ ነበር የምሰራው። ግን ባለቤቴን ካጣሁ ጊዜ ጀምሮ መንገድ ላይ እያወራሁ ወይም እየዘፈንኩኝ ምናምን መሄድ ጀመርኩኝ እና ስሄድ ነው ልሸጥ ባሉበት ነው ማቀርበው እንጂ እንደዚህ ሱቅ ኖሮኝ ምናምን አይደለም። ራሴን እያጣሁ መጣሁ። ስልሽ ላምን አልቻልኩም። ባለቤቴ እንዳጣሁኝ ገዛ ተውኩት። በጣም ከባድ ሆነብኝ እና እግዚአብሔር የተመሰገነ ይሁን አሁን ጥሩ ላይ ነኝ። ግን የኢትዮጵያ ሕዝብ እንዲረዳኝ የምፈልገው በአንደኛ ደረጃ ምክንያቱም ሳልናገር ነው ሚዲያ ላይ የወጣሁት፣ ግን ሁለተኛ እሷ ጥሩ ቦታ እንድታገኝልኝ ነው። እሷ ጥሩ ቦታ ካገኘች ሰው ሄጄ የባለቤቴን ሲቀበር አላየሁትም። ተቃጥሏል ያሉት አሜሪካን ያቃጥላሉ አስከሬን እና ሰው እሱን አሽ ማምጣት አለብኝ። የሱስ ሴኩሪቲ ማስከበር አለብኝ እና ለዛ ጉዳይ ነው አንደኛ ሊሄድ የፈለግኩት። እና አንድ ስራዬንም ብዙ አድርጌ ያለው እንደምታይኝ በቃ ግን ጥሩ ነገር ላይ ነው። እግዚአብሔር ለበጎ ነው የሆነ ነገር የሚፈጥ ትንሽ ለበጎ ነው ብዬ አምናለሁ። አንቺ እናድላቸውን ቤት ውስጥ አሁን እናድልና ትንሽ ቤት ላይ ነው ያለ ነው በቃ እንዳለ ሸጬ ጥሩ እንዳይለን ማለት ይቻላል። እግዚአብሔር ተመሰገነ ይሁን። እኔ እርዳታ ልመን አይደለም የወጣሁት። ብዙ ኮሜንቶች ያማል። አንዳንዶም ሴት ናት መገናኛ ስለምን ያላግኝሽ ያለች አሜን ከማለት ሌላ ኮሜንት የጻፍኩላቸው ሰዎች የሉም። በቃ ለተሳደቡት ሁሉ አሜን ነው መልስ። የለም ከምን መነሻው ምንድን ነው ብለው ስላልተገነዘቡ ለእነሱ ማብራራ ስለማልችል መልስ ሁሉ አሜን ነው። ለተሳደቡትም እግዚአብሔር ይስጣቸው፣ ልቡና ይስጣቸው። ግን ያበረታቱኝ በቃ ደውለው ድልዬ እንዴት ና ድትል እንዴት ና ምናምን ውሻዋ እንኳን የሚል እንትን ራሱ አይናገሩም። እና ድልዬ እንዴት ናት በቃ ቅርስ ደው ሌሎ ድልና ትንሽ ምናምን ነው። እና እንደውም አንዳንድ ሰው የሚሳደውም ስላለ እንደ ወንድ ሆኜ ነው ሁሉ ነው ማነሳው ስልኩን አንዳንዴ። እና ከዛ አይ በቃ ድልናት የድልናት የለች ምናምን ሲል ኖርማል እንደኔ ሆኜ አወራቸዋለሁ ነው
ፖስት ለማድረግ ብዙ ስድቦች ተጠቅቻለሁ። ሰው ምላሹ በጣም የተለያየ ነው። አሁን ግን እድልን ትተሻት እንደማትሄጂ እኛም አረጋግጠናል። ያሉትን አማራጮች በሙሉ ትጠቀሚያለሽ። መክፈል ያለብኝ መስዋዕት በሙሉ ከፍላለሁ። እስከ ጥግ ድረስ እሄዳለሁ። በጣም ነው የምናመሰግነው ሰዋሶ ከኛ ጋር ቆይታ ስላደረግሽ። እኔ ማመሰግናል። እግዚአብሔር ያክብርልን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።